ሀገር የሞላ ባላለው የጤና ኤክስቴንሽን ሙያተኛ ነኝ። አሁን የምንገኘው በአማራ ክልል በምዕራብ ጎጃም ዞን በደንበጫ ወረዳ በጃጅራብ ቀበሌ ባትርን ጎጥ ውስጥ ነው። በአካባቢያችን የሚገኙ አርሶ አደሮች ከዚህ ቀደም በቆሎን የተለያዩ ምግቦችን በማዘጋጀት ሲመገቡ ኖረዋል። ሆኖም ግን የምንጠቀምበት የበቆሎ ዝርያ በቂ የሰውነት ገንቢ ንጥረ ነገር ማለትም ፕሮቲን ስላልነበረው የሚፈለገውን ጥቅም ማግኘት አልተቻለም ነበር። በተጨማሪም በቆሎን ከተለያዩ አትክልቶች ጋር በመቀላቀል መጠቀም የተለመደ አልነበረም። የአዘገጃጀት ዘዴና መጠኑ በተጠና መልኩ አልነበረም። በመሆኑም ከአልሚ በቆሎ ከሚሰሩ የምግብ አይነቶች መካከል አንዱ የሆነውን ቅንጨን አዘገጃጀት ካቴ ሰሞን ቤት በመሄድ በተግባር እናያለን። አቴ ሰሞን አቤት። ደህና አደራችሁ? አርሙክ ደህና አደር። ሰላም ናችሁ? ደህና ናደር። እንደምን ነሽ? ደህና ነሽ? ደህና ነሽ? ሰላም ነሽ? ደህና ነሽ ወይ? አለን። ሰላም ነው? ደህና ነን። ደህና ነሽ? ቤተሰቡ ሰላም ነው? ደህና ነው። ደህና ናቸው ልጆች? ደህና ነን። ደህና ነሽ አንቺ? አዝመራው ምኑ ተሰበሰበ? ድንቅ ነው። ደህና ነው። ደህና ነሽ? ደህና ነኝ። ደህና ነሽ አንቺ? እግዚአብሔር ይመስገን። ዛሬስ ምን እግር ጣለሽ? ዛሬ የመጣሁት በሳሳካዋ ግሎባል በተሰጠው ስልጠና መሰረት ከአልሚ በቆሎ የቅንጨ ምግብ አዘገጃጀት እንድታሳይኝ ፈልጌ ነው። ይሄማ ጥሩ ነገር ነው እንጂ እኔ እንድላሳይ ነይ በቁጥ ታቀመጥ አቴ ሰሞን፣ ምግቡን ለማዘጋጀት የሚያስፈልጉ ግብዓቶች ምን ምን ናቸው? የሚያስፈልጉ ግብዓቶች የአልሚ በቆሎ ዶቄት፣ ቲማቲም፣ ቀይ ሽንኩርት፣ ዘይት፣ አሻቦ፣ አንድ ጆግ ውሃ ያስፈልጋል። አቴ ሰሞን፣ የአልሚ በቆሎ ቅንጨን ለማዘጋጀት የሚያስፈልጉ ቁሳቁሶችስ ምን ምን ናቸው? የሚያስፈልገኝ እንጨት፣ መመገቢያ ሳህን፣ ጣውላና ካራ፣ መቀቀያ ብረት ድስት፣ ማቁለያ አንድ ብረት ድስት፣ ማመሳሰያ መንካ፣ መመገቢያ አንድ መንካ። አቴ ሰሞን፣ ቁሳቁሶችን ካሳይሽኝ እስኪ አዘገጃጀቱን እናሳይ። በመጀመሪያ አካባቢዬን አጠዳለሁ። ይሄው አጥድቻለሁ። እጄን እታጠባለሁ። እቃ ይታጠባል። ይሄው አጣጥቤያለሁ። ይሄው እሳቴን አቀጣጥላለሁ። ብረት ድስቴን እጥድና ውሃ ጨምሬ አፈላለሁ። የአልሚ በቆሎዬን ጨምሬ አበስላለሁ። በስሏል። ለዋጠዋለሁ። ከዚያ ቲማቲም እንጥዳለሁ። ቲማቲም በስሎ አላዋጣለሁ። ቲማቲሜን አዋጣለሁ። አሁን ሽንኩርት ከትፋለሁ። ከዚያ ሽንኩርቴን እጥዳለሁ።
ቲማቲሜን ልጥና መክተፍ ጀምራለሁ። ከዚያ ዘይት ጨምራለሁ። ጨምራለሁ አሻውን ጨምራለሁ። አሁን በስላል ላወጣለሁ። ከዚህ በኋላ ያዘጋጀሁት ምግብ ይህን ይመስላል። እስቲ በይ ቅመሽ ቅመሽ። ይህማ በጣም ይጣፍጣል። ቅመሽ ይጣፍጣል። ከዚህ በፊትም ይህን እያዘጋጀች ትጠቅሚያለሽ ማለት ነው? ይህንን ነው ጠዋት ጠዋት የልጆች ምሰጥ አቴ ሰሞን። በመጨረሻ ለሌሎች አርሶ አደሮች በተለይም ለእናቶች የምታስተላልፊው መልእክት ምንድን ነው? በአካባቢያችን ለሚገኙ አርሶ አደሮች በተለይም ለእናቶች የማስተላልፈው መልእክት የአልሚ በቆሎ ቅንጨ የሚጥምና ሰውነት ገንቢ በመሆኑና ያሳየኋችሁ መጠንና ቅደም ተከተል መሰረት ያዘጋጁ እንዲመገቡ እመክራለሁ። አቴ ሰሞን፣ ጊዜሽን መስዋዕት አድርገሽ ላካፈልሽን መልካም ተሞክሮ ከልብ አመሰግናለሁ። ደህና ወይ? ደህና ወይ? አሜን። ደህና ወይ? ደህና ሁኑ። አሜን።
ተመልካቾቻችን ይሄንን ያልሚ በቆሎ ቅንጭ አዘግጃጀት ተሞክሮ ያካፈሉንን አጤ ሰሞንን ያመሰግኑ የሎች አርሶ አደሮች ያጤ ሰሞንን ተሞክሮ በመውሰድ ቅንጨን እንዳንድ የምግብ አይነት በመጠቀም በየጊዜው በማዘጋጀት ቤተሰቦቻቸውን እንዲመግቡና የቤተሰቦቻቸውን ጤንነት መጠበቅ ይችላሉ።